ለፕሬስ ነጻነት እኛ ነጻ አይደለንም ሲሉ የተባበሩት መንግስታት የሰብአዊ መብት ኮሚሽን ምክትል ኮሚሽነር ኬቲ ጊልሞራ አስታወቁ። ለትችት ድምጾች ከፍተኛ ነጻነትና ቦታ እንዲሰጣቸው የተባበሩት መንግስታት የሰብአዊ መብት ኮሚሽን ኮሚሽነር ዘይድ ራይድ አል ሁሴን ተማጸኑ። የኢትዮጵያ መንግስት በሰላማዊ ነዋሪዎች ላይ የፈጸመውን ጭፍጨፋ ድርጅታቸው እንዲያጣራ በድጋሜ ጠየቁ። ኢትዮጵያና ኡጋንዳ የ200 ሚሊዮን ዶላር የአሜሪካ እርዳታ እንደሚቀነስባቸው ኦል አፍሪካ ዘገበ። የዳግማዊ ማዕድና የቤት አማራ መድህን የቅድመ ውህደት ስምምነት ሜይ 5 2017 ተፈጸመ። ቴዎድሮስ አይመጥንም የሚል ታላቅ አውሮፓ አቀፍ ሰላማዊ ሰልፍ በስዊዘርላንድ ጄኔቫ የተባበሩት መንግስታት መስሪያ ቤት ፊት ለፊት ሊካሄድ ነው። ቴዎድሮስ ካሳሁን የኢትዮጵያ ህዝብ የሚወደው እሱና ሙዚቃው ኢትዮጵያዊነትን ስለሚዘምሩ ነው ሲሉ ፕሮፌሰር ፍቅሬ ቶሎሳ አስታወቁ። ኦሮሚያ በአዲስ አበባ ላይ ማግኔት ያለባት ልዩ ጥቅም በሚል የተለቀቀውን ረቂቅ አዋጅ ነገሬ ለንጮ አጣጣሉት። የሰው ልጅ በአንድ መቶ ዓመታት ውስጥ መሬትን መልቀቅ እንዳለበት ተነገረ የሚሉትንና ሌሎችን ዜናዎችን ይዘን ቀርበናል። ጠናስጥልን ተመልካቾቻችን፣ ይህ የኢትዮ ኖርዌይ ቲቪ ሳምንታዊ የዜና ፕሮግራማችን ነው። ተከታተሉ። ፕሬስ ነጻነት እኛም ነጻ አይደለንም ሲሉ የተባበሩት መንግስታት የሰብአዊ መብት ኮሚሽን ምክትል ኮሚሽነር ኬቲ ጌልሞሬ አስታወቁ። ዓለም አቀፍ የነጻ ፕሬስ ቀን በፓሪስ ከሜይ 3 2017 ጀምሮ ሲከበር ባደረጉት ንግግር የፕሬስ ነጻነት ማለት የኛ ነጻነት ማለት ነው ብለዋል። ኬቲ ጌልሞሬ ያለ ነጻ ፕሬስ እኛም ነጻ አይደለንም። በፕሬስ ነጻነትና በመናገር መብት በህግ የበላይነት ተጠያቂነት የማህበረሰብ ፍትህ ብሎም የሰው ልጅ ክብር መካከል የማይነጣጠል ዝምድና አላቸው ሲሉ የተባበሩት መንግስታት የሰብአዊ መብት ኮሚሽን ምክትል ኮሚሽነር ኬቲ ጊልሞሪ አስታወቁ። እኛ ጋዜጠኞች የማህበረሰቡ ጠላት አይደለንም፣ ተቃዋሚ ፓርቲም አይደለንም። የማህበረሰቡ ገዳይ ጠላቶች ሴንሰርሺፕ፣ ሙስና፣ የህግ የበላይነትና የበላይነት መጥፋት የመሳሰሉት ናቸው ሲሉ የተባበሩት መንግስታት ኮረስፖንዳንት ሪዮ ርማ አስመረውበታል። በተያዘ ዜና ህዋት በነጻ ፕረስ መቃብር ላይ የቆመ አገዛዝ መሆኑን ጎልጉል የተሰኘው የድረ ገጽ ጋዜጣ ሜይ 4 2017 ዘገበ። ኢትዮጵያ በፕረስ ነጻነት ካለም 150ኛ ደረጃ ላይ ትገኛለች። አገሪቱ የነጻ ሚዲያ ባለቤት የምትሆነው በህዋት መቃብር ላይ ነው። ለዲሞክራሲያዊ ስርዓት ግንባታና ድጋፍም ሆነ ተቃውሞን ምክንያታዊ በሆኑ ነገሮች መግለጽ የሚችልና ፖለቲካዊ ንቃት ያለው ማህበረሰብ ለመፍጠር የሚደረገው ትግል ካለ ነጻ ፕረስ ተዋጽኦ አይሳካም ብሏል ጎልጉል። ድንበርለሽ ጋዜጠኞች ቡድን በፕረስ ነጻነት ኢትዮጵያ ከ180 የዓለም ሀገራት በ150ኛ ደረጃ ላይ አስቀምጧታል። ህዋት ባሳለፈው ረጅም የትጥቅ ትግል ሚዲያ ከፕሮፓጋንዳ አኳያ ለትግሉ የነበረውን አስተዋጽኦ በድምጽ ወያኔ በኩል ተረድቶታል። የህትመት ውጤቶች ተጽዕኖ ፈጣሪነት በተመለከተ ደግሞ በነ ታጠቅ ወይን በኩል የፕሮፓጋንዳን ዋጋ አስተውሏል። ድርጅቱ በተፈጥሯዊ ባህሪው ብቸኛ የሀገሪቷ አዳኝ መሆኑን በእርግጠኝነት ያምናል። የተለየ ሐሳብ ይዘው የሚከራከሩትንና የሚሞግቱትን ጋዜጠኞችና የሚዲያ ተቋማት በተለያየ ጫናዎች ከገበያ እንዲወጡ አሊያም በህግ ሽፋን ያጠፋቸዋል። አዋጁ እንደሚለው ለአነስተኛ የስም ማጥፋት ክስ እስከ 100 ሺህ ብር ድረስ ያስቀጣል። በኢትዮጵያ የቅጣት ህግ የሰው ህይወት ያጠፋ አሽከርካሪ በስም ማጥፋት ተከሶ ከሚቀጣው ጋዜጠኛ በእጥፍ ያነሰ ገንዘብ ቅጣት ነው የሚወሰንበት። ህገ መንግስቱን በኃይል ለመናድ በመንግስት ላይ የሐሰት ወሬ በማውራት
ህዝቡ እምነት እንዲያጣ ማድረግና ከሽብር ድርጅቶች ጋር ተባብሮ መስራት የሚሉ ዋጋ አልባና ፍሬ ክርስኪ ነገሮችን በመደርደር ዲያ ተቋማቱን ዘግቷል። ጋዜጠኞችን አስሯል። እንዲሰደዱ ገፍቷል። የዘንድሮው የፕሬስ ቀን ባለም አቀፍ ደረጃ እየተከበረ ባለበት በዚህ ሳምንት እንኳን ኢትዮጵያ ውስጥ በእስር የማቀቁ ያሉ ጋዜጠኞች ከደርዘን በላይ ናቸው። ሞጋቾቹ ጋዜጠኞች እስክንድር ነጋ፣ ተመስገን ደሳለኝ፣ ውብሸት ታዬ፣ ጌታቸው ወርቁ፣ ኤልያስ ገብሩ፣ ጌታቸው ሽፈራው፣ ዘላለም ወርቃገኘው፣ ጦማሪ ደርሴ ማሶሪ፣ ካሊድ መሐመድ ላብነት የሚጠቀሱ ናቸው። አሁን ካለው ተጨባጭ ሁኔታ አኳያ የነጻ ሚዲያ ባለቤት መሆን የምትችለውም ሆነ የህዝብ የመረጃ ጥማት የሚረከው የትግራይ እንክርዳድ በሆነው ህዋትና ካምሳየው አሳነሱ የፈጠራቸው ተለጣፊ የግንባሩ ባልደረቦቹ መቃብር ላይ ነው። The freedom of the media is not merely about how we are to operate pluralistically, no matter how important that is. The freedom of the press is about our freedom. Without it, we too are not free. Here ለተቺ ድምጾች ከፍተኛ ነጻነትና ቦታ እንዲሰጣቸው የተባበሩት መንግስታት የሰብአዊ መብት ኮሚሽን ኮሚሽነር ዚያድ ራአድ አልሁሴን ተማጸኑ። የኢትዮጵያ መንግስት በሰላማዊ ነዋሪዎች ላይ የፈጸመውን ጭፍጨፋ ድርጅታቸው እንዲያጣራ በድጋሚ ጠየቁ። ዚያድ ራአድ አልሁሴን ሜይ 4 2017 አዲስ አበባ ላይ ባደረጉት ንግግር ከፍተኛና ነጻ የሲቪክ መድረክ መፍጠርና ለተቃራኒ ሐሳቦችና ትችቶች ሰፊ ቦታ መስጠት ለሀገሪቱ ፖሊሲ አውጪዎች ትልቅ ጠቀሜታ አለው። የኢትዮጵያ መንግስት ሰብአዊ መብት ማክበር ጠንካራና አስተማማኝ ማህበረሰብ ለመፍጠር ጠቃሚና ውጤታማ ኢንቨስትመንት መሆኑን ይረዳል ብያምናለሁ። በኖቬምበር 2015 እና ኦገስት 2016 በተነሳው ህዝባዊ ቢተኝነት ምክንያት የመንግስት ወታደሮች የፈጸሙትን ጭፍጨፋ ድርጅታቸው እንዲያጣራ በድጋሚ ተማጽነዋል። ኮሚሽነር ዚያድ ከ26000 በላይ ኢትዮጵያውያን እስረኞች መኖራቸው የሚያሳየው የህግ ከለላ በአገሪቱ አለመኖሩ ነው ሲሉ ደምድመዋል። ኮሚሽነር ዚያድ የእስራ ባልደረቦች ችግሩ በተከሰተባቸው ቦታዎች ተዘዋውሮ እንዲያጣሩ የግድ ፈቃድ ማግኘት አለባቸው ብለዋል። የኢኮኖሚ የማህበራዊና ባህል መብቶች መከበር ወደ ሲቪክና ፖለቲካዊ ነጻነት ሊያሻግሩ እንደሚችሉ አስመረውበታል። ኢትዮጵያና ኡጋንዳ የ200 ሚሊዮን ዶላር የአሜሪካ እርዳታ እንደሚቀነስባቸው ኦል አፍሪካ ዘገበ። የስቴት ዲፓርትመንት በጀት ዶክመንት እንደሚያሳየው የ2017-18 የአሜሪካ ለምስራቅ አፍሪካ ሀገሮች የምትሰጠው በጀት በ30.8% ይቀንሳል። አሜሪካ በአጠቃላይ ለአፍሪካ ከምትሰጠው ድጋፍ 771.1 ሚሊዮን ዶላር ለመቆጠብ አቅዳለች። ሶማሊያ 361.1 ሚሊዮን ዶላር ተጨማሪ እርዳታ ሲፈቀድላት፣ ኢትዮጵያ ደግሞ 130.1 ሚሊዮን ዶላር እርዳታ ተቀንሶባታል። ከሌሎች ሀገሮች ጋር ሲነጻጸር ከኢትዮጵያ የተቀነሰው ገንዘብ ከፍተኛው ነው። ሩዋንዳ እና ታንዛኒያ 50.7 ሚሊዮን ዶላር፣ ኬንያ 11.78 ሚሊዮን ዶላር ይቀነስባቸዋል። የዳግማዊ ማዕድና የቤተ አማራ መድን የቅድመ ውህደት ስምምነት ሜይ 5 2017 ተፈጸመ። ዳግማዊ ማዕድና ቤተ አማራ መድን የአማራን ህዝብ ህልውና ለመታደግና ለዘመናት ሲደርስበት የነበረውን ጥቃት ለማስቆም ብሎም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ፍትህን ለማስፈን በተለያዩ ደረጃዎች ሲንቀሳቀስ መቆየታቸውን ገልጿል። የተናጠል ትግል የጊዜ፣ የገንዘብ፣ የመረጃ፣ የውቀትና የቁሳቁስ ብክነትን ያስከተለና የህዝባችንንም መከራም ያራዘመ እንደሆነ ይታወቃል። ትግሉን በጥምረትና በውህደት ማቀናጀት ፈጣንና አስተማማኝ ድል እንደሚያስገኝ የታመነ ነው። ሁለቱ ድርጅቶች ሰፋ ያለ ውይይት ካደረጉ በኋላ ሚያዝያ 26 2009 ዓመተ ምህረት ወይም ሜይ 5 2017 በአንድ ወር ጊዜ ውስጥ ለመዋሃድ የቅድመ ውህደት ስምምነት ፈጽመዋል። የሁለቱ ድርጅቶች ውህደት
ተግባራው የሚሆነው የሚከተሉት 3 መሮች መሰረት መሆኑ ሙሉ በሙሉ ስምምነት ደርሶበታል። ሙሉ በሙሉ ስምምነት ላይ ተደርሶበታል። አንደኛ ያማራን ህዝብ ህልውናና ብሔራዊ ጥቅምን የሚያስከብር እንዲሁም ወቅታዊውን የኢትዮጵያን የፖለቲካ ሁኔታ ያገናዘበ ፖለቲካ ፕሮግራም ይኖራል። ሁለተኛው ውህዱ ድርጅት አርማና ስም የውህድን ድርጅት ራዕይና ዓላማን መሰረት ባደረገ መልኩ በውህደቱ ጥምር ጉባኤ ይጸድቃል። በተጨማሪ ሁለቱ ድርጅቶች በጋራና በተናጠል ከሌሎች የአማራ ድርጅቶች የሲቪክ ማህበራትና የአማራ ኮሚቴዎች ጋር የጀመሯቸውን የትብብር እንቅስቃሴዎች በአንድነት አጠናክረው እንደሚቀጥሉ ወልቃይት በተሰኘው ድረገጽ የታተመው ስምምነት ያሳያል። የአማራን ህዝብ ህልውና ለመታደግና የህዝባችንን መብቶችና ጥቅሞች ለማስከበር እየታገላችሁ ያላችሁ የአማራ ድርጅቶችና አክቲቪስቶች አዲሱን ውህደት ድርጅታችንን ተንቀሳቅሳችሁ በአንድነትና በተቀናጀ መንገድ የጋራ ትግል ማድረግ እንችል ዘንድ የወገን አድን ጥሪያችንን በታላቅ አክብሮት እናቀርባለን ሲል ዳግማዊ ማህድና ቤተ አማራ አስተውቀዋል። ቴዎድሮስ አይመጥንም የሚል ታላቅ አውሮፓ አቀፍ ሰላማዊ ሰልፍ በስዊዘርላንድ ጄኔቫ የተባበሩት መንግስታት መስሪያ ቤት ፊት ለፊት ሊካሄድ ነው። ታላቅ አውሮፓ አቀፍ ሰላማዊ ሰልፍ የወያኔ ተወካይ የሆነው ቴዎድሮስ አድሃኖም ለወርልድ ሄልዝ ኦርጋናይዜሽን መሪነት የሚያደርገውን ምርጫ በመቃወም ታላቅ ሰላማዊ ሰልፍ በስዊዘርላንድ ጄኔቫ ሜይ 22 ይካሄዳል። ህዝቡን በቆሻሻ ክምር የሚገድል መንግስት የገዳይ ተወካይ የዓለም የጤና ድርጅት ኃላፊ ሊሆን አይችልም በማለት ድምጻችንን ከፍ አድርገን ለዓለም እናሰማለን። ያገራችንን ወቅታዊ ሁኔታ በፎቶ እናሳያለን፣ በጽሑፍ እናስነብባለን፣ በመፈክር እናሰማለን ሲሉ የሰላማዊ ሰልፍ አስተባባሪዎች ገልጸዋል። በተያያዘ ዜና የዋሽንግተን ዲሲ የጋራ ግብረ ኃይል ለህወሓት የሚሰሩ የአሜሪካ የድለላ ተቋሞች SRLLC ቢሮ ፊት ለፊት ሜይ 16 2017 ከፍተኛ ሰላማዊ ሰልፍ ጠርቷል። ለህወሓት መራሹ የኢትዮጵያ መንግስት ከአሜሪካ መንግስት የሚቸረውን ቢሊዮን ዶላር የሚያስገኙለት የአሜሪካ የድለላ ተቋማት SRG LLC ተብለው የሚጠሩት ናቸው። ይህንን ፋሽስታዊ ዘረኛ አገዛዝ በተለያዩ የአሜሪካ መንግስት መስሪያ ቤቶች ስንቃወም ከርመናል። ዛሬ ግን የተቃውሞ ትግላችንን በአዲስ መልክ አጠናክረን ለመቀጠል የመጀመሪያችንን የምናደርገው ወያኔ ሀርነት ትግራይ ከህፃናት አፍ በግፍ የተነጠቀ ሚሊዮን ዶላሮች ለሚከፍላቸው የአሜሪካ የድለላ ኤጀንቶች SRG LLC ቢሮ በመሄድ ይሆናል ሲል የዋሽንግተን ዲሲ ግብረ ኃይል ለኢትዮጵያውያን ጥሪ አቅርቧል። ዛሬም ህብረት የድላችን ዋስትና ነው በማለት መልእክት አስተላልፏል ግብረ ኃይሉ። ሩስ ካሳሁንን የኢትዮጵያ ህዝብ የሚወደው እሱና ሙዚቃው ኢትዮጵያዊነትን ስለሚዘምሩ ነው ሲሉ ፕሮፌሰር ፍቅሬ ቶሎሳ አስታወቁ። ባለፉት 48 ዓመታት በተማሪዎች ቆስቋሽነት የተጀመረው ጎሰኝነት ባለፉት 25 ዓመታት እንደ ሰደድ እሳት ተዛምቶ በኢትዮጵያዊነት ላይ የማያቋርጥ ዘመቻ አካሄደ። ኢትዮጵያዊነት ጨርሶ አለመክተሙና ማንሰራራቱ የሚያስገርም ነው ብለዋል ፕሮፌሰሩ። ኢትዮጵያዊነትን ለሚጠሉ አስደንጋጭ መርዶም ነው። ኢትዮጵያ ማለት በሱባ ከግዕዝ በፊት የነበረ የጥንት ወገኖቻችን ቋንቋ ቢጫ ወርቅ ስጦታ ለእግዚአብሔር ማለት ነው። የዛሬ 4000 ዓመት የኖረው ንጉሱ የካህን በመሆን አለማዊና መለኮታዊ ማዕረግ የነበረው አባታችን ኢትዮጵ በዚህ ስም ይጠራ ስለነበር ሀገሪቱን ኢትዮጵያ አሰኛት። የኢትዮጵያን ስልጣኔ ልጆቹ በመላው አፍሪካ በማዳረሳቸው እስከዛሬ 600 ዓመት ድረስ መላው አፍሪካ ኢትዮጵያ ይባል ነበር። አሁንም በኢትዮጵያውያን አፋሮቻችን ምክንያት አፍሪካ ይባላል።
ትውልደ ኢትዮጵያን የሆኑት ሰዎች ሁሉ የኢትዮጵያና የክብርት ሚስቱ የንግስት ያባ ጊዮን ደም አለብን። ያማራ ወይም ዮሮሞ ጎሳ ማለት አማርኛ ወይም ኦሮምኛ የሚናገር ሰው ማለት እንጂ ዘሩን አይጠቁምም። ቋንቋ የመግባቢያ መሳሪያ ብቻ ነው እንጂ በደም የሚያገናኝ አይደለም። በደም የኢትዮጵያ ልጆች ነን። ለዚህ ነው ብዙ ሰው ቴዎድሮስን የሚያደንቀው ውስጡ ያለው ደመ ነፍስ ኢትዮጵያዊነት ስለ አረጋገጠለት ነው። ካሁን በኋላ ኢትዮጵያዊነት ለምልሞ ያበባል እንጂ ጠውልጎ አይደርቅም ብለዋል ፕሮፌሰር ፍቅሬ ቶሎሳ ባለፈው ሳምንት ባሰራጩት አጭር ጽሑፍ። ለተጨማሪ ማብራሪያ የኦሮሞና አማራ የዘርግ እንደሚለውን መጽሐፍታቸውን ማንበብ እንደሚቻል ጠቁመዋል። ኦሮሚያ ከአዲስ አበባ ማግኔት ያለባት ልዩ ጥቅም በሚል የተለቀቀውን ረቂቅ አዋጅ ነገር የለንጮ አጣጣሉት። የመንግስት ኮሙኒኬሽን ጉዳዮች ጽፈት ቤት ኃላፊ ሚኒስተር ነገር የለንጮ ለሪፖርተር እንደገለጹት ረቂቅ አዋጆች የህግ አወጣጥ ስነስርዓት ተከትለው የሚያልፉ እንጂ ለማህበራዊ ድረገጽ ፍጆታ የሚውሉ አይደሉም። እኛ የምናውቀው ሰነድ አይደለም ሲሉ ለሪፖርተር ገልጿል። የኦሮሚያ ክልላዊ መንግስት ኮሙኒኬሽን ጉዳዮች ቢሮ ኃላፊ አቶ አዲሱ አረጋ በፌደራል ደረጃ የሚተገበር ህግን የማርቀቅ ኃላፊነት የሚኒስትሮች ምክር ቤት ነው በማለት ምላሽ ሰጥተዋል። ነገር ግን የኦሮሚያ ክልል በፌደራል ደረጃ የሚወጣውን ህግ ሊያካትታቸው ይገባቸዋል ያላቸውን ጉዳዮች ለፌደራል መንግስት ማስተዋወቁን ጠቁሟል። ረቂቅ ሰነዱ በ14 ገጽ የቀረበና 46 ገጽ አባሪ ማብራሪያዎች የያዘ ነው ሲል ሪፖርተር ዘግቧል። የረቂቁን ሙሉውን ይዘት ወልቃይት በተሰኘው በአማራ ማንነት ዙሪያ በሚያተኩረው ድረ ገጽ ያገኙታል። የወጣው ረቂቅ አዋጅ በአዲስ አበባ ውስጥ የሚኖሩ የኦሮሞ ተወላጆችን እንደ አናሳና ነባር ህዝብ በመቁጠር ልዩ ጥቅም እንዲያገኙ የሚያደርግ ነው። 47% ይሸፍናል የሚለውን የአማራውን ህዝብና ሌሎች ኢትዮጵያውያንን ከኦሮሞ ህዝብ ጋር ሆን ብሎ ለማጋጨት የወጣ ህግ ነው ሲሉ ብዙዎች ተችተውታል። ሰነዱ አንዱ ወራሪ ሌላው ተወራሪ በማድረግ ህዝቡን ለማጋጨት የተለመደው ከፍተኛ ቅስቀሳ የተደረገበት ነው። ህዝብን እርስ በርስ በማጋጨት ህወሓት በበላይነት ለረጅም ጊዜ ለመግዛት ያወጣውን ህልም ለማሳካት ያቀደ ይመስላል። ረቂቁ ህወሓት በገፍ እስር ቤት የሚወረውራቸውንና የሚጨፈጭፋቸውን የኦሮሞ ተወላጆች ለመጥቀም ታስቦ እንዳልወጣ ብዙዎች ይስማማሉ። ሰነዱ ህወሓት እድሜ ለማራዘምና ከገባበት አጣብቂኝ ለመውጣት የህዝቡን የትኩረት አቅጣጫ ለማሳት ያለመ ሰነድ ነው ሲሉ የፖለቲካ ሰዎች ተችተውታል። የሰው ልጅ በ100 ዓመታት ውስጥ መሬትን መልቀቅ እንዳለበት ተነገረ። የ75 ዓመቱ ፕሮፌሰር ስቴፈን ሃውኪንግ እንደሚለው የሰው ልጅ በሚቀጥሉት 100 ዓመታት ውስጥ መሬትን መልቀቅ አለበት። በሚቀጥሉት 100 ዓመታት መሬትን ካለቀቀ የሰው ዘር ሙሉ በሙሉ ከመሬት ተጠራርጎ ይጠፋል ሲሉ አስጠንቅቀዋል። ፕሮፌሰሩ የሰው ልጆች ሌላ ምቹ የሆኑ ፕላኔቶችን በማፈላለግ ወደ ሌላ ፕላኔት የሚፈልስበትን መንገድ ማመቻቸት አለበት። የፊዚክስ እና የሂሳብ ሳይንቲስት የሆኑት ፕሮፌሰር ስቴፈን እንደሚሉት የሰው ልጅ ምድር ላይ የመኖር እድሉ አደጋ ላይ ነው። የአደጋው መነሻዎች የአየር ንብረት ለውጥ፣ የአስትሮይድስ ከመሬት ጋርና ከሌሎች አካላት ጋር መላተምና የህዝብ ቁጥር መጨመር ናቸው። መሬት ባልተጠበቀ አደጋ የመመታቷ እድል አነስተኛ ቢመስልም እየጨመረ ነው የሚሄደው። በመጪዎች 1000 እና 10000 ዓመታት ውስጥ መሬት ላይ የሚደርሰው ከፍተኛ አደጋ መቀልበስ ወደማይቻልበት ደረጃ ላይ ይደርሳል ሲሉ ፕሮፌሰር ስቴፈን የነገዋ ዓለም በሚለው የቢቢሲ ፕሮግራም ባለፈው ሳምንት በሰጡት መግለጫ አስታወቁ። ተመልካቾቻችን ለዚህ ሳምንት የነበሩን ዜናዎች እነዚህን ይመስሉ ነበር። በሚቀጥለው ሳምንት እንዲሁም በሌላ ዜና እስከምንገናኝ መልካም ሳምንት እንመኛለን።